ሰላም ሰላም ተማሪዎች እንዴት ናችሁ? ዲታ ነኝ ከሳቋማ ዩኒቱን ጀምረን ነበር ዘነምበር ሲስተም ዛሬ ኤክሰርሳይዝ 2.26 እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን ጆይን አድርጉ። ጥያቄ ካላችሁ አስቀምጡልን፣ እኔ ራሴ በፍጥነት ምላሽ ሰጣችኋለሁ። እንዲሁም ዩቲዩብ ቻናላችንን ሰብስክራይብ አድርጉ፣ ሐሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን ማለት ነው። እንዲሁም ዌብሳይታችንን ቪዚት ማድረግ እንዳትረሱ። በቀጥታ ወደ ኤክሰርሳይዝ 2.26 የመጀመሪያ ጥያቄ ራውንድ 86343ን ቱ ቫሪየስ ሌቭል ኦፍ አኪሬሲ ይለናል። ኤ ላይ ቱ ዘ ኒረስት 100 ቱ ዘ ኒረስት 1000 እና ቱ ዘ ኒረስት 10000 ተሰጥቶናል። ከመጀመሪያው እንነሳ። ስለዚህ ምን እንደምናደርገው 86343 አሁን ቱ ዘ ኒረስት 100 ስለተባል ይሄ አንድ ቤት ነው፣ ይሄ 10 ቤት ነው፣ ይሄ ምንድነው የመቶ ቤት ይሆናል ማለት ነው። ስለዚህ ትኩረታችን እዚች ላይ ይሆናል። አሁን ምን እናደርጋለን? እዚህ ላይ ከደረስን በኋላ ቱ ዘ ራይት እናያለን። ቱ ዘ ራይት ያለው ቁጥር 5 እና ከ5 በላይ ከሆነ ራውንድ አፕ እናደርጋለን። ያ ማለት እዚች ላይ 1 እንደምራለን ማለት ነው። ነገር ግን በዚህ ኬስ 4 ስለሆነ 4 ደግሞ ከ5 በታች ስለሆነ ራውንድ አፕ አናደርግም፣ ባለበት ይሆናል ቁጥሩ ማለት ነው። ስለዚህ ይሄ ምን ይሆናል ማለት ነው? 86300 ይሆናል ማለት ነው። ምክንያቱም አራት ከአምስት ያነሰ ስለሆነ አራት ከአምስት ስለሚያንስ ራውንድ አፕ አናደርግም። ሶስት ባለችበት ትሆንና የተቀሩት ግን አራትና ሶስት ምን ይሆናሉ? 00 ይሆናሉ ማለት ነው። 00 ስለዚህ አፕሮክሲሜት ስናደርግ ይሄንን እናገኛለን። እሺ ቱ ዘ ኒረስት 1000 የሚለውን ደግሞ እኒ አሁንም 86343 እሺ፣ ይሄ ዩኒት ፕሌስ ነው። የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ እቺ የሺ ቤት ትሆናለች ማለት ነው። የሺ ቤት። ስለዚህ እዚህ ከደረስን በኋላ ምን እናደርጋለን? አሁንም ቱ ዘ ራይት ሄደን እናያለን። ቱ ዘ ራይት ያለው ቁጥር 5 እና ከ5 በላይ ነው ወይ ብለን ራሳችንን እንጠይቅ። 3 ነው ያለው እዚህ ጋር። 3 ደግሞ ከ5 የሚበልጥ ወይም ከ5 ጋር እኩል የሆነ ስላልሆነ ራውንድ አፕ አናደርግም ማለት ነው። 6 ባለበት ነው የሚቀመጠው። ስለዚህ ይሄ ምን ይሆናል ማለት ነው? 86000 ይሆናል ማለት ነው። ምክንያቱም ይሄ 3 ከ5 ያነሰ ስለሆነ ራውንድ አፕ መሆን ስለማይችል 6 ባለችበት ትቀመጥና እነዚህ ሌሎቹ ምን ይሆናሉ ማለት ነው? 00 ይሆናሉ ማለት ነው። እሺ ቱ ዘ ኒረስት 10000 86343 ይሄን ያለን የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት፣ ይሄኛው 10000 የ10000 ቤት ይሆናል ማለት ነው ይሄኛው። ስለዚህ እዚህ ከደረስን በኋላ ምን እናደርጋለን? አሁንም እንደተለመደው ቱ ዘ ራይት እናያለን። ቱ ዘ ራይት ስናይ የምናገኘው ቁጥር ማን ነው? 6 እናገኛለን። 6 ደግሞ ከ5 በላይ ነው። ከ5 በላይ ስለሆነ እዚኛው ላይ 1 እንደምራለን፣ ራውንድ አፕ እናደርጋለን። ከዛ የተቀሩትን ሌሎቹን ግን ምንድነው የምናደርገው ማለት ነው? 0 እናደርጋቸዋለን። 0 ስለዚህ ይሄ 90000 ይሆናል ማለት ነው። በዚህ መልኩ መመለስ እንችላለን። ሁለተኛ ጥያቄ ራውንድ ኢች ኦፍ ዘ ፎሎዊንግ ቱ ዘ ኒረስት ሆል ነምበር እሺ አሁን የመጀመሪያውን ስንሰራ ምንድን ነው የምናደርገው? ኒረስት ሆል ነምበር። እዚች መጀመሪያ ዩኒት ፕሌስ ላይ እንመጣለን። ከዛ ቱ ዘ ሌፍት እናያለን። አሁን ቱ ዘ ሌፍት ስናይ ማንን ነው የምናገኘው? 9 9 ደግሞ ከ5 የሚበልጥ ቁጥር ነው። ስለዚህ ከ5 የሚበልጥ ስለሆነ ይሄ ወዴት አፕሮክሲሜት ይደረጋል ማለት ነው? እዚችኛዋ ላይ 1 እንደምራለን፣ ፕላስ 1 እንላለን ማለት ነው። ስለዚህ ይሄ ስንት ይሆናል? 36 ይሆናል ማለት ነው። አሁንም በተመሳሳይ ቢ ላይ ስንመጣ ዩኒት ፕሌሳችን እቺ ናት፣ ቱ ዘ ኒረስት ሆል ነምበር ስለሚል ማለት ነው። እሷ ላይ እንመጣና ቱ ዘ ራይት እናያለን። ቱ ዘ ራይት ስናይ አንድን ነው የምናገኘው። አንድ ደግሞ ከ5 ያነሰ ቁጥር ስለሆነ አፕሮክሲሜት ማለት 0 ነው የሚሆነው። እዚኛው ላይ ምንም አንድ አያስደምረንም ማለት ነው። ስለዚህ ይሄን አፕሮክሲሜት ስናደርገው ቱ ዘ ኒረስት ሆል ነምበር ስንት ይሆናል? 45 ይሆናል ማለት ነው። ሲ 78ኛ ነው የተሰጠን። አሁን ምን ማድረግ እንችላለን? 78ኛ ከምን እንደሚበልጥ እናውቃለን። ከአንድ ሁለተኛ እንደሚበልጥ እናውቃለን።
ምክንያቱም አንድ ሁለተኛ ማለት ያው 0.5 ነው። አሁን ይሄን እንደሚበልጥ እንዴት ነው የምናቀው? 4/8 ማለት ነው አንድ ሁለተኛ። 4/8 ማለት ነው አንድ ሁለተኛ። አሁን እዚህ ላይ ተጨማሪ እዚህ 4/8 ላይ 4/8 ከላይ ኒውመሬተሩ ላይ 3 ተጨማሪ አለ። ኢቭን አንድ ሁለተኛ ራሱ ቢሆን ራውንድ አፕ ነው የሚደረገው። ራውንድ አፕ ነው የሚደረገው ማለት ነው። ምክንያቱም እቺ 5 ስለሆነች አንድ እዚህ መተን እንደምራለን፣ እዚህኛው ላይ አንድ መተን እንደምራለን። አሁን ጭራይ 7/8 ሲሆን ደግሞ ከ0.5ም በላይ ነው። በጣም ደግሞ ፕሪሳይስሊ ለመናገር ያክል 0.875 ነው። ስለዚህ ምን እናደርጋለን ማለት ነው? አሁን ዩኒት ፕሌስ ላይ እዚች ጋር መተን እናያለን። ቱ ዘ ኒረስት ሆል ነምበር ስለሚለን ማለት ነው። ዴሲማል ውስጥ አንገባም። እዚህ ጋር ሆነን ወዴት እናያለን? ቱ ዘ ራይት እናያለን። ቱ ዘ ራይት ስናይ 8ን እናገኛለን። 8 ደግሞ ከአንድ የሚበልጥ ከአምስት የሚበልጥ ስለሆነ እዚች ላይ አንድ እንደምራለን ማለት ነው። እዚች ላይ አንድ እንደምርና ሌሎቹን ግን ምን እናደርጋለን? 0። ስለዚህ ይሄ ምን ይሆናል? 1 ዋን ይሆናል ማለት ነው። እሺ ስኩዌር ሩት ኦፍ 5 ስኩዌር ሩት ኦፍ 5 ደግሞ ስንት ነው የሚሆነው? ይሄ 2 ነው የሚሆነው። ምክንያቱም ስኩዌር ሩት ኦፍ 6.25 ስንት ነው? 2.5 ነው። ስኩዌር ሩት ኦፍ 6.25 2.5 ሆኖ ከስኩዌር ሩት ውስጥ ይወጣል። ይሄኛው ደግሞ ስኩዌር ሩት ኦፍ 5 ስለሆነ በትክክል ከ2.5 ያነሰ ነው ማለት ነው። ከሁለት የበለጠ ነገር ግን ከ2.5 ያነሰ። ስለዚህ ከ2.5 ያነሰን ቁጥር ራውንድ ስናደርግ ወደ ታች ነው የሚመጣው። ለምሳሌ 2. በቃ እንደው በጣም ማክሲመም ሄደ ብለን ራሱ 2.499 እንኳን ቢሆን እዚህ አይደርስም። ቢሆን ራሱ ይሄ ወዴት ነው አፕሮክሲሜት የሚደረገው? ወደ 2 ነው አፕሮክሲሜት የሚደረገው። ቱ ዘ ኒረስት ሆል ነምበር ሲሆን ማለት ነው። ስለዚህ ስኩዌር ሩት ኦፍ 5 ወዴት አፕሮክሲሜት ይደረጋል? ወደ 2። ሶስተኛ ጥያቄ ኤክስፕረስ ዘ ፎሎዊንግ ዴሲማልስ ቱ 1 ዴሲማል ፕሌስ ኤንድ ቱ ዴሲማል ፕሌስ። አሁን ወደ 1 ዴሲማል ፕሌስ እና ወደ 2 ዴሲማል ፕሌስ አጠጋጉ ነው የሚለን። እሺ አሁን የመጀመሪያውን ጥያቄ ስናይ የመጀመሪያውን ወደ 1 ዴሲማል ፕሌስ ብናጠጋጋው ቀጥታን መጣና እዚች ላይ ነው የምንመጣው ማለት ነው። ዋን ዴሲማል ፕሌስ ይሄ ስለሆነ ይሄ ምንድን ነው የሚለን? ከነጥብ በኋላ አንድ ቁጥር ብቻ ነው ማየት የምፈልገው ነው የሚለው። ይሄኛውስ ከነጥብ በኋላ ሁለት ቁጥሮችን ነው ማየት የምፈልገው ነው የሚለን ይሄ። ስለዚህ ይሄኛው ቱ ዋን ዴሲማል ፕሌስ ስለሆነ እዚች ላይ እንመጣለን ማለት ነው። ከዚህ በኋላ ምን እናደርጋለን? ቱ ዘ ራይት እናያለን። ቱ ዘ ራይት ስናይ ሶስት ነው ያለው። ሶስት ደግሞ ከአምስት የሚያንስ ቁጥር ስለሆነ ወደ ላይ ምን 9ን ወደ ላይ አፕሮክሲሜት ሊያደርገው አይችልም። ስለዚህ ምን እናደርጋለን ማለት ነው? እዚች ጋር 1.9 ብለን እናስቀምጣለን። 1.9 ብለን እናስቀምጣለን ማለት ነው። እንደገና ቱ ዴሲማል ፕሌስን ደግሞ ስናይ እዚሁ ባለበት ቀጥታ የት ነው የምንሄደው? ቱ ዴሲማል ፕሌስ ማለት 3 ናት። እቺ ናት ሁለተኛ ዴሲማል ፕሌስ ላይ ያለችዋ። ከዚህ በኋላ ወዴት እናያለን? ቱ ዘ ራይት እናያለን። ቱ ዘ ራይት ስናይ ደግሞ ምን አለ? 6። 6 ደግሞ ከአምስት የሚበልጥ ስለሆነ እዚች ላይ አንድ እንደምራለን ማለት ነው። አንድ እንደምራለን። ስለዚህ ይሄ ምን ይሆናል? 1.94 ይሆናል። ምክንያቱም 3 ላይ አንድ ስንደምር ስንት ስለሚሆን? 4 ስለሚሆን ማለት ነው። ስለዚህ ሁለት ዴሲማል ፕሌስ ይሄንን ይመስላል። እሺ ወደ ቢ እንሂድ። ቢ ላይ ስንሄድ ልክ በተመሳሳይ አሁንም ቱ ዋን ዴሲማል ፕሌስን ስናይ እዚች ጋር እንመጣለን። አንድ ዴሲማል ፕሌስ ላይ ማለት ነው። ከዚህ በኋላ ምን እናደርጋለን? ቱ ዘራይት እናያለን። ቱ ዘራይት ስናይ 5 ነው ያለው። 5 ካለ ደግሞ ራውንድ አፕ ስለሚደረግ እዚች ላይ አንድ እንደምራለን ማለት ነው። ስለዚህ መልሳችን ምን ይሆናል? 4.8 ይሆናል። 4.8 ይሆናል ማለት ነው። እሺ አሁን ደግሞ ወደ ቱ ዴሲማል ፕሌስ ደግሞ እናጠጋጋው። እሺ ሁለተኛ ዴሲማል ፕሌስ ላይ ያለው ማን ነው? 5 ነው። ከዚህ በኋላ ምን እናደርጋለን? ቱ ዘራይት እናያለን። ቱ ዘራይት ስናይ 2 ነው ያለው። 2 ደግሞ ከአምስት ያነሰ ስለሆነ ራውንድ አፕ አያስደርገንም ማለት ነው። ስለዚህ ባለበት ይቀመጣል። 4.75 ሆኖ ባለበት ይቀመጣል ማለት ነው። እሺ ሲ ላይ ስንሄድ
አንደኛ ዲሲማል ፕሌስ ይሄ ነው። አንደኛ ዲሲማል ፕሌስ ላይ ያለው ይሄ ነው። እሺ አሁን ምን እናደርጋለን ተባብለናል? ቱዘራይት እናያለን። ቱዘራይት ስናይ 9 ነው ያለው። ስለዚህ 9 ካለ ይሄንን ራውንድ አፕ ስለሚያደርገው እዚች ላይ ምን እንደምራለን? 1 እንደምራለን ማለት ነው። ስለዚህ እዚ ላይ 1 ስንደምር ምን እናገኛለን? 13 ነጥብ ምን 0 ይሄንን እናገኛለን ማለት ነው። ኦኬ ሁለተኛው ላይ ደግሞ ስንሄድ ሁለት ዴሲማል ፕሌስ ስለሚለን እዚች ጋር እንመጣለን ሁለተኛ ዴሲማል ፕሌስ ላይ ማለት ነው። ከዛስ ቱዘራይት እናያለን። ቱዘራይት ስናይ 8 ነው። ስለዚህ 8 ከሆነ ደግሞ እዚ ላይ የግድ ስንት መደመር አለብን ማለት ነው? 1 መደመር አለብን ማለት ነው። ስለዚህ እዚ ላይ 1 ስንደምር እነዚህ ሁለቱ ምን ይሆናሉ? 1 ሲደመር 9 0 ይሆናል። 0 0ን ጽፌ አንዳለኝ። እንደገና እዚህ ጋርም ደግሞ መተን 9 ሲደመር 1 10 ይሆናል። አሁንም 0ን ጽፌ ስንት አለኝ? 1 እዚህ ጋር ነጥብ አለኝ። 12 ሲደመር 1 ስንት ይሆናል? 13 ስለዚህ በዚህ መልኩ ወደ 1 እና ወደ 2 ዴሲማል ፕሌስ አፕሮክሲሜት ማድረግ እንችላለን ማለት ነው። አራተኛ ጥያቄ ራይት ኢች ኦፍ ዘ ፎሎዊንግ ቱ ዘ ነምበር ኦፍ ሲግኒፊካንት ፊገርስ ኢንዲኬትድ ኢን ብራኬትስ። አሁን ብራኬት ውስጥ የተቀመጡ ሲግኒፊካንት ፊገሮች አሉ፣ በዛ መሰረት አጠጋጓቸው ነው የሚለን። እሺ ከመጀመሪያው ብንነሳ አሁን 28645 አለ። አሁን ሲግኒፊካንት ፊገርን መቁጠር የምንጀምረው ከየት ሳይድ ነው? ከዚህ ተነስተን ወደ ራይት ሳይድ ነው እየቆጠርን የምንሄደው ማለት ነው። ስለዚህ 1 2 3 4 5 እያልን እንሄዳለን ማለት ነው። ነገር ግን 0 ካለ ሲግኒፊካንት ፊገር መሆን እንደማይችል አይተናል። እንደዚህ ከዴሲማል በኋላ ባልሆነበት ሁኔታ ላይ ማለት ነው። እሺ አሁን እዚህ ጋር የተጠየቅነው ምንድን ነው? አንድ ሲግኒፊካንት ፊገር ብቻ ነው ማየት የምፈልገው ነው እያለን ያለው። ስለዚህ የመጀመሪያው ሲግኒፊካንት ፊገር ደግሞ ቱ ነው የመጀመሪያው ሲግኒፊካንት ፊገር። ስለዚህ ምን እናደርጋለን? ቱ ላይ እንሆንና ቱ ዘራይት እናያለን። ቱ ዘራይት ስናይ ማንን እናገኛለን? 8ን እናገኛለን። 8 ካለ ደግሞ ምንድን ነው የሚሆነው? ራውንድ አፕ ነው የሚሆነው ከአምስት በላይ ስለሆነ። ስለዚህ እዚች ላይ ስንት እንደምራለን? ፕላስ ዋን እንላለን ማለት ነው። ፕላስ ዋን እንላለን። ከዛ ውጪ ያሉት ሌሎቹ በአጠቃላይ ምን ይሆናሉ? ዜሮ ይሆናሉ ማለት ነው። ስለዚህ 2 ሲደመር 1 3 ይሆናል። ከዛ ውጪ እነዚህ አራቱ ምን ይሆናሉ? 0 ይሆናሉ ማለት ነው። ስለዚህ በዚህ መልኩ ወደ አንድ ሲግኒፊካንት ፊገር ማጠጋጋት እንችላለን ማለት ነው። አሁን ከዚህ መቁጠር ብንጀምር 3 አንድ ሲግኒፊካንት ፊገር ነው። ነገር ግን እነዚህ እዚህ ጋር የተደረደሩት ሌሎቹ ዜሮስ ምን አይደሉም? ሲግኒፊካንት ፊገር አይደሉም ማለት ነው። እሺ ቢ ላይ ደግሞ 41909 ይሄ አለ። አሁን ምንድነው የሚለን? ወደ ስሪ ሲግኒፊካንት ፊገር ይለናል። ስሪ ሲግኒፊካንት ፊገር። ስለዚህ አሁን ተመልከቱ፣ እዚህ ጋር ከየት ጀምሬ ልቁጠር? ከዚህ አንድ ሲግኒፊካንት ፊገር፣ ሁለት ሲግኒፊካንት ፊገር፣ ከዛስ 3 ሲግኒፊካንት ፊገር እዚህ ላይ ደረስኩ ማለት ነው። አሁን እዚህ ከደረስኩ በኋላ ምንድን ነው የማደርገው? ልክ እንደተለመደው እዚች ጋር ሆነን ቱዘራይት ያለውን ቁጥር እናያለን። ያለው ቁጥር ምንድን ነው? 0 ነው። 0 ደግሞ 9 ራውንድ አፕ ሊያደርገው ስለማይችል ይሄ ወዴት ይጠጋጋል ማለት ነው? 419 ይሆንና ሌሎቹ የተቀሩት ሁለቱም 00 ይሆናሉ ማለት ነው። ስለዚህ ቱ ስሪ ሲግኒፊካንት ፊገር ይሄ ምን ይሆናል? 419 ከዛ 00 ይሆናል ማለት ነው። ይሄ ይመጣል ማለት ነው። እሺ ሲ ላይ ስንመጣ 4.5568 እነዚህ አሉ። አሁን ስሪ ሲግኒፊካንት ፊገር ነው የተባል ነው። 1 2 3 ይኸው እዚህ ላይ ደረስን። አሁን እዚህ ከደረስን በኋላ እዚች ላይ ቆመን ምን እናደርጋለን? ቱዘራይት እናያለን። ቱዘራይት ስናይ 6ን እናገኛለን። 6 ካለ ደግሞ ምንድን ነው? ራውንድ አፕ ነው፣ ምክንያቱም ከአምስት ስለሚበልጥ ማለት ነው። ስለዚህ ራውንድ አፕ ለማድረግ ይሄንን እዚች ጋር ምን እናደርጋለን? ፕላስ ዋን እንላለን ማለት ነው። ስለዚህ ይሄ ምን ይሆናል? 4.56 ይሆናል። 4.56 ይሆናል ማለት ነው። ስለዚህ ይሄ
ወደ 3 ሲግኒፊካንት ፊገር ሲጠጋጋ 4.56 ይሆናል ማለት ነው። በዚህ መልኩ መመለስ እንችላለን። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄንን ይመስላል። ክላሱን ኢንጆይ እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስከምንገናኝ ሰላም ቆዩ። ቻው።